ጋይስ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤላችሁ መጣሁ። የዛሬ ቪዲዮ ደግሞ ከሞቲፍ ኤምኦቲኤፍ የሚባለው የሼን ብራንድ ልበለው ከዛ የነሳዋቸውን አንዳንድ ልብሶች አሳያችኋለሁ። ይሄ ብዙ ጊዜ ነግሬያችኋለሁ የሼን ቪዲዮዎች የምታየው ከሆነ ግን ከሼን ሆኖ ፕሪሚየም የሆኑ ኳሊቲ ልብሶች የምታገኙበት ነው። ስለዚህ ልብሶቹ በጣም ኳሊቲያቸው ለየት ያለ ነው፣ ፕሪሚየም ናቸው። ከዚ ደግሞ ቆንጆ ናቸው። ማቴሪያላቸው የተሰሩበት ወዘተ በጣም አሪፍ ነው። ለምን ሁሌም እንደማደርገው እያንዳንዱን እቃ እየለኩ አሳያችኋለሁ። ታች ሊንኩን አስቀምጠላችኋለሁ። የቅነሻ ኮድም ስለሚኖር እሱንም ታች አስቀምጠላችኋለሁ እና ቼክ ማድረግ እንዳትረሱ። ዛሬ በጣም ትንሽ እቃ ይዤ መጣሁትኝ፣ ምክንያቱም እንደነገርኳቸው ዋጋቸውም ወደድ ያለ ነው። ፕሪሚየም ኳሊቲ ስለሆኑ እና ደግሞ በጣም ቆንጆ እቃ ስለሆኑ ከብዛት ይልቅ ጥራት በሚል ሀሳብ ትንሽዬ ቆንጆ ነገሮች ለማሳያችሁ እና በተቻለ መጠን ከለሮችም ለማንሳት ሞክር ያለው። ለምን አሁን ከለር በጣም ፏንፏንፏ ያለበት ጊዜ ነው። ሰው ሁሉ ከለር እያደረገ ነው። ስለዚህ ወቅቱን አስመልክቶ ፋሽኑን ተከትሎ እኔም ቆንጆዬ ከለሮች ያን ያህል አላነሳውም ሁለትም ነገር ግን ቆንጆ ከለሮች አንስቻለሁ ብዬ አስባለሁ። ለምን የምትወዱት ቪዲዮ ይሆናል። ከወደዳችሁት ላይክ መስጠት እንዳትረሱ። አሁን ቀጥታ ወደ ልብሶቹ ነበር። መጀመሪያ ካረኩት ጀምሬ ላሳያችሁ ብዬ አሰብኩኝ። ይሄ ያረኩት ሹራብ ነው። ይሄ ሹራብ አሁን ተመልከቱ፣ ዲዛይኑ ነው እየሳበኝ እና ድጋሚ ኳሊቲው አንደኛ ነው። እብድ እብድ የሆነ ጨርቅ ነው። እንደምታዩት ከሪብድ ማቴሪያል ነው የተሰራው። በጣም ያምራል። ሰማያዊነቱን ወደድኩትኝ። ከዛ ይሄ አንገቱ እንደዚህ ይመጣል። እዚች ጋር እንደዚህ ክፍተት መኖሩ በጣም አያምርም? ለየት ያለ ዲዛይን ነው። ተመልከቱ እንደዚህ ታረጉት ያሳምራል ብዬ አስባለሁ። አለ ወይ የምሻ ለየት ያለ ነው። ብቻ ወድጃለሁ በጣም ማለት ነው። ሹራብነቱን ወድጃለሁ። እንደዚህ መቶ ልክ ስክክ ማለቱ ተስማምቶኛል። መጀመሪያ ያነሳሁት ይሄንን ነው። በድጋሚ በተለያየ ከለር ይመጣል መሰለኝ፣ ግን እኔ ይሄ ሰማያዊውን ነው ወደድኩትኝ። ስለዚህ ይህን ሰማያዊ አንስቻለሁ። ይሄንን በቀጣይ በማረገው በማሳያችሁ እቃ ስታይል አድርጌው ታዩታላችሁ። በቀጣይ ያነሳሁትኝ ይሄንን የመሰለ ተመሳሳይ ሰማያዊነት ያለው ሱሪ ነው እና ደንበኛ የስራ ሱሪ ነው። ይሄ እንደ ቴይለርድ የሆነ የስራ ሱሪ ነው። ስለዚህ የተሰፋላችሁ ነው የሚመስለው፣ ኳሊቲው ማለት ነው። በጣም ቆንጆ ነው። በድጋሚ ይሄ ኤምኦቲኤፍ የሚለው ጽሁፎ አለ። ይሄንን ገና ለክቻ አላየሁትም፣ ግን ሳይዝ ስሞል ያነሳሁት እንደሚሆነኝ ምንም ጥርጥር የለኝም። ለምን ሁለቱን እንደዚህ አብሬ ሳረገው ታያላችሁ እንዴት እንደሚያምር። ይሄንን የመሰለ በድጋሚ ቴይለር ዲፌክት ያለው ትንሽ ብተኩሰው ጥሩ ነበረ ከማሳየቴ በፊት፣ ግን አልተኮስኩትም። ስሩ ላይ ደግሞ ለየት የሚያደርገው ይሄንን የመሰለ ተመልከቱ፣ ይሄንን የመሰለ የዚፕ ዲቴል አለው። ስለዚህ ልክፈተው ብል እንደዚህ ከፍቼው እንደ ዋይድ ሌግ ማድረግ እችላለሁ ማለት ነው። እንደዚህ ፍት ብሎ እንደዚህ ፍሌርድ የሆነ ኢፌክት አለ፣ እንደዛ ማድረግ እችላለሁ። ከዛ በተረፈ ይሄ ኳሊቲ ማለት ነው። ምርጥ ምርጥ ቦታ ይሄ እንደ ዛራ ወዘተ የምታገኙት እንደዛ አይነት ኳሊቲ ሱሪ ነው። ስፌቱ ተመልከቱ፣ የእውነት ቴይለርድ የሆነ ስፌት ነው። ይታያችኋል ምርጥ እንደሆነ እንዴት። አዎ ለምን ይሄንንም በጣም በጣም ወደድኩት። በድጋሚ ለክቼው እንደሚሆነ ጥርጥር የለኝም። ያው አይቼው አርጌውም እንደሚመስል እናንተ ታያላችሁ። በሁለተኛ ደረጃ ይሄንን ያነሳሁት ምርጥ ጨርቅ ነው። ምርጥ ጨርቅ። ቀጥሎ ያነሳሁትኝ ደግሞ ቀሚስ ነው። ይሄኛው ትንሽ የአሮጊት ቀሚስ ሊመስል ይችላል፣ አላት የትልቅ ሰው ቀሚስ፣ ግን እኔ በጣም ነው የምወደው ዞሮ ዞሮ እንደዚህ አይነት ቀሚስ። ያው እኔ ቪዲዮዎች ላይ ቀሚስ ሳታዩ አታልፉም፣ ምክንያቱም ቀሚስ ነባሽ ነኝ። አራት ነጥብ። ለምን ይሄንን የመሰለ ቀሚስ ነው። ከለሩ አያም ረሞይ ተመልከቱ። ይሄ ዲቴሉ በጣም ያምራል፣ ለየት ያለ ነው ብዬ አስባለሁ። ይሄኛውንም ሳይዝ ስሞል ያነሳሁት እንደምታዩት። ይሄ አብሮት ቀበቶ ዘት ነጭ ቀበቶ ይመጣል። አብሮ ይሄን ቀበቶ ላረግም እችላለሁ፣ ሌላም ቀበቶ ላረግበት እችላለሁ። ስለዚህ እንደፈለካችሁ መቀየር ትችላላችሁ። ነጭም ሆነ ጥቁርም ሆነ ብታረጉበት ይሄዳል። ለምንም ይሄንን የመሰለ ሰማያዊ ረጅም ነው፣ ረጅም ቀሚስ ነው። በጣም ስርዓት አለው ብዬ አስባለሁ። ትንሽ እግሩ ጋራ ማለት ነው እንደዚህ መሀል እግሩ ጋር ስሊት አለው። ቆንጅዬ ፍላተር የሚያደርግ እግራችሁን ሂ ብሎ እንደዚህ የሚያሳይ ነው እና በጣም በጣም እንደሚያምር እርግጠኛ ነኝ። እጀ ጉርድነቱን ወድጃለሁ። ጨርቁም የተሰራበት ቆንጅዬ ጨርቅ ነው። በጣም በጣም ቆንጆ ጨርቅ ስለሆነ በድጋሚ ይሄም ለእናንተ የተሰራ ነው የሚመስለው። ሄዳችሁ የሆነ የምታሰፉት ቀሚስ
እንደዛ ነው የሚሰማው። ስለዚህ ይሄኛውን በሁለተኛ ደረጃ በሶስተኛ ደረጃ አንስቻለሁ። ቀጥረን ሳውቲን ደግሞ እችንን የመሰለች አረንጓዴ የላይናት እቺ በጣም አታምርም ብዬ ነው። የሆነ ለየት ያለች ዲዛይን ነገር ናት እና በጅንስ ሱሪ ስትደረግ በጣም አታምርም ብዬ ነው ያነሳኋት። እችን በተለያየ ከለር ትመጣለች እና እናንተ የፈለጋችሁትን ያው አይናችሁን የሳቦን ከለር ማንሳት ትችላላችሁ። እኔ ግን ይህ አረንጓዴው በጣም ያምራል ብዬ አሰብኩኝ። በድጋሚ ይህም ሲደረግ ነው የሚያምረው። ሞዴሉ አድርገው በጣም ነበር የሚያምረው። እኔም ሳረገው ስታዩት ቪዲዮ ላይ እንዴት እንደሚያምር እናንተም ይገባችኋል። ግን ይህንን የመሰለ ጀርባው ፕሌን ነው፣ ፊት ለፊቱ ላይ ግን ይሄ እንደ ኢላስቲክ ዲቴል አለው እና በጣም ያምራል ብዬ አስባለሁ። በድጋሚ ጨርቅነቱ በጣም በጣም ቆንጆ ነው፣ አንደኛ ነው። ተመልከቱ እና ይህንንም ብዙ አሁን በተለይ ሰመር ላይ ዘንጬ በተለያዩ ነገሮች በቁምጣ በጅንስ ሱሪ በድጋሚ ማድረግ የምችለው ቆንጆዬ የላይ አይሆንም ወይ ብዬ አስባለሁ። ቀጥረን ሰውቲን ደግሞ በጣም በጣም ቆንጆ የሆነ የተለየ ቀሚስ ነው። ይሄንን ይመስላል እንደምታዩት። ሲጀምር አያምርም ወይ? ሲቀጠል ኳሊቲው ይታያችኋል ወይ? እንዲህ ስታዩት ራሱ ኳሊቲ ነው፣ ውድ ነው። አላ የሆነ ሲልክ ነው፣ ለግዠሪ ነው የሚናገረው ቀሚሱ። ይሄ እንደዚህ የመውረድ ኢፌክቱ በጣም ያምራል። በድጋሚ ለየት ያለ ነው፣ ውድ ዲዛይን ነው፣ በጣም ቆንጆ ዲዛይን ነው። ይህንንም ሳይዝ ስሞል ነው ያነሳሁት። ይሄ እጀ ሙሉ ነው፣ ቁመቱም ትንሽ ከጉልበታችሁ ወረድ ያለ ነው። ስለዚህ ቆንጆ ስርዓት ያለው አላ ድመኛ ስርዓት ያለው ልብስ የምትፈልጉ ሰዎች ይሄንን አንሱት ባይ ነኝ። እጁ ደግሞ ዲዛይኑ ተመልከቱ። የእጁ እንደዚች የመሰለች ፍሌራ አለችው። ስለዚህ በጣም በጣም ምንም ላወጣለት አልችልም ለዚህ ቀሚስ። የመሻ ቆንጆ ነው። ትንሽ የተኮሰርኩት ጨርቅነቱ ውፍረት አለው፣ ወፍራም ነው። ይሄ ዝም ብሎ ከርካሽ ምናምን ማቴሪያል የተሰራ አይደለም በፍጹም። እና እንደዚህ ወፍራምነት ያለው ደንበኛ ጨርቅ ተመልከቱ። ከውስጥ ይሄ ሁለት እንትን ነው ስፌት ነው። እና በጣም ለስላሳ በጣም ቆንጆ ኳሊቲ የሆነ ቀሚስ ነው። ምንም ጥርጥር የለኝም። ለብዙ ለብዙ ጊዜ ዘንጬ እንደማረገው ለምኑም ይሄንንም ላሳያችሁ ብዬ አሰብኩኝ። ቀጥሮ ደግሞ ያነሳሁትኝ ይሄኛው ትንሽ ረዥም የሆነ ይሄ በተለይ ለክረምት ጥሩ ነበረ። አሁን ለምን እንዳነሳሁት አላውቅም። ምክንያቱ ሰመር ላይ ለሰመር ለማድረግ ትንሽ ጠቆር ይላል፣ ለሰመር ትንሽ ጠቆር ይላል ብዬ አስባለሁ። ግን በጣም የሚያምር በድጋሚ የሆነ ለእናንተ ተብሎ የተሰፋ የሚመስል ቀሚስ ስለሆነ እና ኳሊቲውም እንደዚህ ምርጥ ስለሚሆን ለዛ ነው ያነሳሁት። ረዥም ነው። ድጋሚ ከጎን ከጎን ያችው ይሄ የጥቁር ዲዛይን አለው። ከዚህ ይህን የመሰለ ቀበቶ አብሮት ይመጣል። ስለዚህ በደንብ ቀበቶን እዚህ ውስጥ አስገብቼ አደርገዋለሁ። ይህም ያው የሸሚዝ ቀሚስ ነው፣ ግን ቀሚስነቱ ማለት ነው ይታያችኋል። እዚህ ጋራ ይህን የመሰለ ቆንጆ የዲቴል አለው። ከዛ በኋላ እንደዚህ ወርዶ በጣም በጣም ያምራል። በድጋሚ ጥቁርም ቢሆን ግን ጥቁርና ሰማያዊ እንደዚህ ቢሆንም ሳሳ ያለ ጨርቅ ነው። ስለዚህ ሰመር ላይም ልታረጉ ትችላላችሁ። ሰመር ላይም በደንብ ሊደረግ ይችላል። በተለይ ቆንጆ ስርዓት ያለ ቦታ ነው፣ ቸርች ስትሄዱ ለምሳሌ ለማድረግ የሚስማማ ምርጥ ምርጥ የሆነ ቀሚስ ነው። አለ ደግሞ ይሄ የቁልፍም ስለሆነ መክፈትም ትችላላችሁ። እንደ ቀሚስ ብቻ ሳይሆን ክፍት አድርጋችሁም የሆነ ጅንስ ሱሪ ላይ ምናምን ላይ እንደ ኮት ጣል ልታረጉ ትችላላችሁ ብዬ አስባለሁ። ስለዚህ ይሄም አላ ለወቅቱ ማይሆን ሊመስል ይችላል፣ ግን በደንብ ሆኖ መደረግ የሚችል ቆንጆ የቀሚስ ነው። በድጋሚ እኔ ስለማረገው ነው ያነሳሁት። ያው እናንተ ላይ መቻችሁ ይችላል አላውቅም። እኔ ግን አረገዋለሁ፣ አሁንም ቢሆን አረገዋለሁ። ለዛ ነው የመረጥኩት። ዛሬ ደግሞ የመጨረሻ ያነሳሁት ይሄንን የመሰለ ቲሸርት ነው። ይሄኛው ቲሸርትነቱ ግን የተለየ ማቴሪያል ቲሸርት ነው። በጣም በጣም የሚያምር የመጨረሻ ለስላሳ የሆነ ቲሸርት ነው እና ይገርማል። ምክንያቱም 100% ይሄ ኮተን ራሱ ሳይሆን አይቀርም። 100% ኮተን መሰለኝ፣ ምክንያቱም በጣም ለስላሳ ነው። ምርጥ ጨርቅ ነው። እንደምታዩት እዚች ጋር ትንሽዬ ዲቴል አላት። ትላሽ ዝም ብሎ ለጥፍ ያለ ቲሸርት አይደለም። ቆንጆ ቆንጆ ዲቴል አለው። ወድጄዋለሁ ይሄንን በጣም ምንም ያወጣለት በቃ አላ ቆንጆዬ ዘና ያለ ስታይል። ይሄንን በነጭ ቁንጣ ማድረግ ከፈለጋችሁ፣ በሰማያዊ ጅንስ ሱሪ ማድረግ ከፈለጋችሁ ቆንጅዬ ስታይል አላ ካዥዋል የሆነ አለባበስ ግን ደግሞ ስታይል ያላት ማድረግ የምትችላት ቲሸርት ናት። መግቢያ እንደነገርኳችሁ የዛሬ ያነሳኋቸው ትንሽ እቃዎች ስለሆኑ እናንተም አላ ብዙ ግራ ሳትጋቡ ለመምረጥ ይመቻችኋል ብዬ አስባለሁ። አጠር መጠን ያለ ቪዲዮ እንዴት ነው ወደዳችሁት የሚለውን ታች ኮመንት ላይ ንገሩኝ። ይህን ፀጉር በነገራችን ላይ ቪዲዮ ካላሳየኋችሁ
ኦሬዲ ካለጠፍኩትኝ እለጥፍላችኋለሁ። ስለዚህ ጥያቄ ካላችሁ የኔ ጸጉር ከፈለጋችሁ ቪዲዮዎቼን ቼክ ማድረግ እንዳትረሱ። በተረፈ ዛሬ ያሳየኋችሁን ነገር በሙሉ መግቢያ ላይ እንደተናገርኩትኝ ታች ዘርዝሬ ያስቀምጥላችኋለሁ ከነ ሳይዚንግ። ሁሉንም ሳይዝ ስሞል ያነሳሁት እኔ ስለዚህ ሆኖኛል፣ ወድጃቸዋለሁ። እናንተም ሳይዛችሁን ቼክ ማድረግ እንዳትረሱ። በተረፈ በሚመጣው ቪዲዮ እስከምንገናኝ ድረስ ቻው። ለዛሬ ዲቦራ ነኝ።